እንኳን ወደ AKTU በሰላም መጣችሁ። ዶክተር ይማ ባላለሁ። በዚህ ዩቲዩብ ላይ ተከታታይ የሆነ የህክምና ትምህርቶችን እየሰጠሁ እገኛለሁ። እነዚህ ቪዲዮዎች ጠቃሚ የሆኑ የህክምና ነክ ትኩረት ያላቸው ትምህርቶችና ቪዲዮዎችን ነው የምለቅላችሁ። የባለፈውን ቪዲዮን በማየት ከስር ሀሳብ አስተያየቶቻችሁን ሰጣችሁ ኮሜንት ያደረጋችሁ ባደረጋችሁት ኮሜንት መሰረት ጥያቄዎቻችሁን ለመመለስ ነው ይህ ቪዲዮ የተዘጋጀው። ይሄውም ብጉር እንዴት መከላከል ይቻላል፣ ስለ ብጉር ለማወቅ ጓጉታችኋል እና ብጉር እንዴት መከላከል ይቻላል የሚለውንም እናያለን። አፈጣጠሩ መንስኤው ማለት ነው። ከዚህም ጋር አያይዘን ብጉርን የሚያባብሱ ነገሮችስ ምንድን ናቸው? ህክምናዊ መፍትሄውስ ምንድን ነው? በህክምና ደረጃ የሚደረገው ሆስፒታል ውስጥ ምንድን ነው ብጉርን ለማዳን የሚለውን እናያለን። ስለዚህ ከመጀመሪያው ስናይ ብጉርን እንዴት መከላከል ይቻላል የሚለው በተለይ ከአፍላ ወጣትነት እድሜ ጋር ተያይዞ የሚከሰት ችግር ነው። ብጉር በአብዛኛው የተለያዩ ሳይዝ ያላቸው ብጉሮች አሉ። እጅግ በጣም ብዙ ሆነው ትናንሽ ሆነው በፊታችን ላይ ይወጣሉ እንደ ሽፍታ አይነት ነገር እና ደግሞ ትልልቅ ሳይዝም ያላቸው እና ፊታችን ላይ በጉልህ የሚታዩ ትልቅ እብጠት የሚያስከትሉ ብጉሮች አሉ። ያም ሆነ ግን በፊታችን ላይ ያልተገባ ነገር ስለሆነ ስነ ልቦናዊ ጫናን በብዙ ወጣቶች ላይ ሲያስከትል ይታያል። ከዚህም በተጨማሪ አብዛኛውን ጊዜ በተለምዶ ብጉር ከወጣትነት እድሜ ጋር የተያያዘ ነው ቢባልም ህክምናውን ይሄንን ነገር ይደግፋል። ከዛም በተጨማሪ ግን ወጣትነት ብቻ ሳይሆን እድሜያቸው ከ35 በላይ ያሉ ሰዎችንም ቋሚ በሆነ ነገር ሊያጠቃቸው ይችላል። በተለይ ከአፍላ ወጣትነት እድሜ ጋር ተያይዞ ከሚከሰቱ የቆዳ ውበትን በመቀነስ የስነ ልቦና ጫና ከሚፈጥሩ ነገሮች መካከል አንዱ ብጉር ነው። በተለያዩ የቆዳ ህክምና መስጫዎች ላይ ስታዘብ ለህክምና ከሚሰጡ ሰዎች ውስጥ አብዛኞቹ ወጣቶች ናቸው ከብጉር ጋር በተያያዘ የሚመጡት። ብዙዎቹ ቆዳቸው በብጉር ምክንያት ከተከሰቱ ጠባሳዎችና መጥቆሮች በኋላ ነው ወደ ህክምና የሚመጡት። እጅግ ከተጎዳ በኋላ ወይንም ብጉሩን ይድናል በማለት ካፈረጡት በኋላ ፊታቸው ላይ የመጥቆር አይነት ምልክት ከታየ በኋላ ወደ ህክምናው ይመጣሉ። በዚህ ደረጃ ላይ ደግሞ ህክምናው ያን ያህል መፍትሄ የማይሰጥ በመሆኑ አጥጋቢ መፍትሄ ሳይገኝ ወደ ቤታቸው ይመለሳሉ ማለት ነው። በሀገራችን በአጠቃላይ በብጉር የተጠቁ ቁጥርን የሚያሳይ መረጃ የለም። ነገር ግን አንዳንድ መረጃውን የሚያሳይ ድረገጾች ምን ይላሉ? ከ14 እስከ 16 ዓመት ያሉ ወጣቶችን 55% ወንዶች፣ 45% ደግሞ ሴቶች በብጉር የተጠቁ ናቸው ነው የሚለው። ከአሜሪካ ህዝብ ደግሞ ከ40 እስከ 50 የሚሆኑት በብጉር የሚጠቁ ወይንም የብጉር ሰለባ የሆኑ ህዝቦች ናቸው። ብጉር በብዛት የሚታየው በተለያዩ የሰውነት ክፍል ነው። በይበልጥ ደግሞ ጎልቶ የሚታየው በፊታችን ላይ ነው፣ በግንባር አካባቢ፣ ከዛም አልፎ በትከሻ በጀርባ አካባቢ ይታያል። ስለዚህ ሰፋ ያለ የሰውነት ክፍል ወርሶ የሚገኝ ነው ብጉር። ቅድም እንዳልኳችሁ የተለያየ ሳይዝ አለው። በጣም ትንንሽ አለ፣ ነጭ አለ፣ ከዛም አልፎ ትልልቅና የሚፈነዳ አይነት ብጉርም አለው። ስለዚህ በህፃንነትም ይይዛል። የህፃንነት ጊዜ ሲሆን ደግሞ በዚህ ወቅት 20% በሚሆኑት ላይ ይከሰታል። ይህም የሚከሰተው ከእናትየዋ በእርግዝና ወቅት ወደ ህፃኑ በሚተላለፍ ሆርሞን ነው። ምክንያቱም በሰውነታችን ውስጥ የሚገኙ ሆርሞኖች በአንዳንድ ምክንያቶች በበሽታም ሊሆን ይችላል፣ በስትረስም ሊሆን ይችላል፣ ከፍና ዝቅ የማለት ነገር ካለ በሆርሞኖች ያለመመጣጠን ምክንያት ብጉር ይፈጠራል ማለት ነው። ሌላኛው ወቅት ደግሞ አፍላ ወጣትነት ሲሆን አንዳንዴ ብጉር የዚህ እድሜ ክልል መግቢያ ማሳያ እየተደረገ ነው በባህላዊ የሚወሰደው፣ ህክምናውም የሚደግፈው ነገር ነው። በዚህ ወቅት በወንዶች ከ16 እስከ 19 ዓመት ድረስ እና በሴቶች ላይ ደግሞ ከ14 እስከ 17 ዓመት ባሉ
ወጣቶች ላይ በብዛት ብጉር ይወጣል ማለት ነው። ብጉር ከ20 እስከ 25 ዓመት የእድሜ ክልል ባላቸው ውስጥ፣ ይሄ ደግሞ አፍላ ወጣትነት የሚባለው የእድሜ ክልል ነው። በዚህ የእድሜ ክልል ውስጥ 90% በሚሆኑት ሰዎች ላይ ቀስ እያለ በመጨረሻ ግን ወደ እድሜያቸው ከ25 ዓመት በላይ ሲሆን በራሱ ጊዜ የሚቀንስ ወይንም የመጥፋት አዝማሚያ የሚያሳይ ሲሆን፣ በጥቂት ሰዎች ላይ ግን ከ25 ዓመት በኋላ በተለይ ሴቶች ላይ እስከ 30ዎቹ ድረስ የሚሄድ ነው ማለት ነው። ምክንያቱም ይሄ ከወር አበባ ጋር በተገናኘ የሆርሞን መዛባት ብጉር ይከሰታል። ስለዚህ ከ25 ዓመትም በላይ ሴቶች የወር አበባ እስከሚያቆሙበት ጊዜ ድረስ ሊታይ ይችላል። ግን በአብዛኛው ወጣትነት እድሜን ካለፉ በኋላ በራሱ ጊዜ ይቀንሳል ብጉር ማለት ነው። ሁለተኛውን ነገር ስናይ ብጉር እንዴት ይፈጠራል? አፈጣጠሩ እንዴት ነው? መንስኤውስ ምንድን ነው ስንል ብዙ ጊዜ የሚከሰተው የዘር ተጋላጭነት ሲኖር ነው። ቅድም እንዳልኳችሁ ወደ ሕፃን የሚተላለፈው ከእናትየዋ በሆርሞን መዛባት ምክንያት ወይንም ደግሞ ከአባት በሚወረስ ጊዜ ነው። ያለበዛ ደግሞ በሁለቱም በእናትም በአባትም ጊዜ ካለ ይከሰታል። ይሄ ግን በጣም ሬር ነው፣ በጣም በትንሹ ነው የሚሆነው። ከዛ ውጭ ግን በራሱ በተያዘው ሰው የሆርሞን መዛባት የሚከሰት ነው። ይህ ሁኔታ ሁሌም ይከሰታል ማለት አይደለም። የዘር ውርስ ሙሉ ላይሆንና የተወሰነ ትውልድንም ሊያልፍ ይችላል። ጀነቲክ ስኬፕ የሚባል አለ። እናት ወይም አባት ተይዘው ልጅ ላይ ይያዝ ይችላል። ይሄ በዘር የሚተላለፍ በሽታ አይደለም ማለት ነው። ብጉር አራት መሰረታዊ ደረጃዎች አሉት። እድገት አለው። ከአፈጣጠሩ ጀምሮ ከውስጥ ሲወጣ ጀምሮ አራት መሰረታዊ ደረጃዎችን ይዞ ነው መጨረሻ ላይ ፊታችን ላይ በግልጽ የሚታየው ማለት ነው። የመጀመሪያው በላይኛው የጸጉር መውጫ ህዋሳት ላይ በብዛት በመራባትና አንድ ላይ በመያያዝ የቆዳ ያለውን የክፍተት በመሙላት ወይንም በቆዳ ላይ የሚገኙ አየርን የሚያስወጡና የሚያስገቡ ቱቦዎች አሉ። እነዛ በቆሻሻ ምክንያት ሲደፈኑ፣ ሌላው ደግሞ ሰውነት ወይንም ቆዳ በሚያመነጨው ዘይት ሲደፈኑ ከውስጥ ያሉት መውጣት የሚገባቸው ቆሻሻዎች አንድ ላይ በመጠራቀም እብጠትን ይፈጥራሉ ማለት ነው። ብጉር በዚህ መንገድ ይፈጠራል። ሌላው ቅባት መሰል ፈሳሽ የሚያመነጩ እጢዎች በብዛት መመረት ነው። እጢዎች በውስጣችን በአእምሮ ፈቃድና ትዕዛዝ የሚፈጠሩ ቢሆንም እጅግ በብዛት ሲፈጠሩ፣ ቅባት መሰል ፈሳሹም በዛው ልክ ሆርሞኖች በሚያመነጩት ጊዜ ይጠራቀምና እብጠትን ይፈጥራል። ሶስተኛ ደረጃ ደግሞ የቆዳ መቆጣት ነው። ብዙ ጊዜ ቆዳችን የሚቆጣው ስትረስ በሚኖርበት ጊዜና ስንጨናነቅ ቆዳችን የመቆጣት ባህሪ ይኖረዋል። ሌላው በተፈጥሮ በቆዳ ላይ የሚገኝ ባክቴሪያ አለ። የተለያዩ ባክቴሪያዎች አሉ በውጨኛው የሰውነታችን ክፍል። እነዛ ባክቴሪያዎች ቅድም ባልኳችሁ መሰረት ሰውነታችን ወይንም ቆዳችን የሚያመነጨውን ዘይት መሰል ነገር በመጠቀም ምንድን ነው እብጠት እንዲከሰት ያደርጋል። የቆዳ ቀዳዳዎቹ በሚራቡበት ህዋሳት ምክንያት በመዘጋታቸው በብዛት የተመረተው ቅባት በባክቴሪያ ወይንም በሌሎች እንዲጠቀሙት ያደርጋል ማለት ነው። ከዚህ በተጨማሪ ባክቴሪያው ትራይግላይሰራይድ የሚባል የቅባት አይነት አለ። ይሄንን ቅባት ወደ ትንንሽ ቅንጣቶች በመቀየር ሰውነት እነዚህ ቅባቶች ላይ ጥቃት በሚደርስበት ጊዜ የቆዳ መቆጣትን ያስከትላል። ስለዚህ ቆዳችን ሲቆጣ እብጠት እንዲከሰት ያደርጋል ማለት ነው። ስለዚህ በቆዳ ውስጥ ክምችቱ ከመጠን በላይ የሚገባ ሲሆን የሰውነትን መቆጣት በማባባስ ትልልቅ እብጠቶች፣ አንዳንዴ ደግሞ የሚፈጥሩ ወይንም መግል የሚይዙ እብጠቶችን በሰውነታችን ወይንም በቆዳችን ላይ እንዲፈጠር ያደርጋል። በአጠቃላይ ግን ብጉር ክፍትና ትንንሽ የሆኑ እብጠቶችን ማለት በሚፈነዱበት ጊዜ ፉንጭ ወይንም ክፍተት ያበጃል። ይሄ ክፍተት ደግሞ ፀሐይ ሲያገኘው ወይንም አየር ሲገባበት ይጠቁራል። ስለዚህ
ጫፋቸው የሚጠቁር የብጉር አይነቶች አሉ። እንደገና ትንንሽ ዝግ የሆኑ ትንንሽ እብጠቶች አሉ። እነዚህ ደግሞ ጫፋቸው ነጭ የሆነ ነው። ቀላ ያሉ አሉ። እነዚህ ህመምን የሚፈጥሩ የብጉር አይነቶች ናቸው። መግል አዘል አለ። እነዚህ የመሳሰሉ የብጉር አይነቶች አሉ። የእነዚህም ጦስ ቆዳ ላይ ቋሚ ጠባሳና ጥቁረትን ሊያስከትል ይችላል ማለት ነው። ወደ ሌላኛው ርዕስ ስንሄድ ብጉርን የሚያባብሱ ነገሮች ምንድን ናቸው? እንዴት ይባባሳል? እንዴት ይጨምራል? ቁጥሩም በብዛት ፊታችን ላይ ሽፍታው እንዴት ይበዛል? ምንድን ነው ምክንያቱ ብለን ስናይ የተለያዩ ምክንያቶችን እናቀርባለን። የመጀመሪያው ብጉርን ማፍረጥ ነው። አንዳንድ ሰዎች ከፊታቸው ላይ ከሚፈጥረው ስነ ልቦናዊ ጫና ለማጥፋት ብጉርን በማፍረጥ የሚድን ይመስላቸዋል። ነገር ግን ይህ ሁኔታ ብዙ ሰዎች ላይ የሚስተዋል ሲሆን ይኸውም የብጉር መንስኤ የሆነውን ባክቴሪያ ከአንድ የቆዳ ቀዳዳ ወደ ሌላ በማዛመት ብጉር እንዲባባስ ያደርጋል። ምክንያቱም ያበጠው ነገር ባክቴሪያ ከተከማቸ በኋላ ስለሆነ የሚያብጠው እሱ በሚፈርጥበት ጊዜ ሰውነታችን ላይ የሚፈርጠው ባክቴሪያ ይራባል። የፊታችን የቀዳዳ ክፍል ደግሞ ባክቴሪያዎቹን ወደ ውስጥ እንዲገቡና ሌላ ቦታ ደግሞ ሽፍታው እንዲጨምር የሚያደርግ ነው። በተጨማሪም ብጉሩ በሌሎች ቀዳዳዎች ላይ በሚገኙ አደገኛ ባክቴሪያዎች እንዲመረዝ በማድረግ እና በቆዳ ጠባሳ እንዲኖር የሚያደርግ ነው። ሁለተኛው ፊትን በተደጋጋሚና ቆዳው እስኪጎዳ ድረስ መታጠብ። ይህን በባለፈው ቪዲዮ አይተናል። የአንዳንድ የአስተጣጠብ ስህተቶች የፊት አስተጣጠብ ስህተቶች በሚለው ላይ ስናይ ፊትን በተደጋጋሚ ሙልጭ አድርጎ መታጠብ አንደኛ ለድርቀት ይዳርጋል፣ ሁለተኛ ደግሞ እንደዚሁ እብጠትንና ብጉርን እንዲከሰት ያደርጋል ማለት ነው። ሶስተኛው ቆዳን የሚጎዱ የቆዳ ማጽጃዎች አሉ። ለምሳሌ እንደ ፓራቢኒን እና ሶዲየም ላውሬት ሰልፌት የሚባሉት ቆዳን የሚያቃጥሉ ኬሚካሎች ናቸው። ከሎሽን ጋር አብረው የሚሸጡ ናቸው። ስለዚህ የምንጠቀማቸውን ሎሽኖችም እንደዚሁ በመምረጥ ቆዳችንን ከጉዳት ማዳን አለብን ማለት ነው። ቆዳን በጨርቅ መፈግፈግም እንደዚሁ የውስጠኛው ሕይወት ያላቸው ሴሎች እንዲጎዱና እንዲያብጡ ወይንም ቆዳችን ችግሩን እንዲፈጠር ከሚያባብሱ ነገሮች አንዱ ነው። ሌላው ቅባት አዘል የሆኑ መዋቢያዎችን መጠቀም ነው። ቅባት አዘል የምንላቸው ዘይት ነገር ናቸው። እነዚህ ባክቴሪያው ምቹ ሁኔታ እንዲፈጠርለት ያደርጋል። ፊትን በእጅ መደገፍ ወይንም ስልክ ረዘም ላለ ጊዜ ፊት ላይ መያዝም እንደዚሁ ብጉር ከሚባባሱባቸው ነገሮች አንዱ ነው። ምክንያቱም ስልኮቻችን ከኤሌክትሪክ ቻርጆች ጋር የተያያዙ ከፍተኛ ቁርኝት አለው። በተለይ ስልካችን ባትሪ ሎክ ካለ በኋላ መጠቀም ኤሌክትሮን ከስልኩ ወደ ሰውነታችን እንዲፈስ ያደርጋል ማለት ነው። ይሄ ደግሞ ለጆሮአችንም ሆነ ለፊታችን ከባድ ጉዳት ያደርሳል። ሰባተኛ ጭንቀት ነው። የሚያባብሱት ነገሮች አንዱ ጭንቀት ነው። ጭንቀት ለብጉር ብቻ ሳይሆን ለተለያዩ ተያያዥ ለምሳሌ ለደም ግፊት፣ ለደም ማነስም ጨምሮ ለኩላሊት ህመምም የሚዳርግ ነው። ጭንቀት በብዙ መልኩ ሰውን ሲጎዳ ይታያል። ቀዝቃዛ የአየር ጸባይ እንደዚሁ ፊታችን ላይ ጭርት አይነት ነገር ወይንም ፊታችን ነጭ ሆኖ ሌላ አይነት መልክ እንዲይዝ የመሰነጣጠቅ መልክ እንዲይዝ ያደርጋል። እጅግ በጣም በቀዘቀዘ ውሃ መታጠብ ጎጂ ነው። እጅግ ሞቃታማ በሆነ ውሃ መታጠብ፣ ስለዚህ ለብ ባለ ውሃ ብቻ በቀን ሁለቴ መታጠብ ይመከራል ማለት ነው። ሌላው እና ትልቁ ነገር በሴቶች ላይ በቅድመ የወር አበባ ወቅት 70% የሚሆኑ ሴቶች ላይ የወር አበባ ከሁለት እስከ ሰባት ቀን ባሉ ቀኖች ውስጥ ከመምጣቱ በፊት የመባባስ ምልክት ሊኖርበት ይችላል። ምክንያቱም በወር አበባ ጊዜ የሴቶች ሆርሞኖች ይቀያየራሉ፣ ሊበዙ ይችላሉ። እነዚህ ደግሞ ለሰውነታችን ምቹ ሁኔታ እንዳይፈጠር ያደርጋሉ። ስለዚህ እስከሚቀጥለው የወር አበባ ዑደት እስከሚጀምር ድረስ በዚህ ሁኔታ ይቀጥላል ማለት ነው። ሌላው ለተለያዩ የበሽታ አይነት የምንወስዳቸው መድኃኒቶች አሉ። ሁሉም መድኃኒት
በሽታን ቢያድንም ግን ኔጌቲቭ ሳይድ እንዳለ ሁሉ አንዳንድ የበሽታ አይነቶች ለበሽታ አይነቶች የምንወስዳቸው መድኃኒቶችም እንደዚሁ ብጉርን ይጨምራሉ። ለምሳሌ የተወሰኑትን ለመቀነስ ያህል ኮርቲኮስቴሮይድ በብዛት ለልዩ ልዩ የቆዳ በሽታ የሚሰጥ ነው። የሚጥል በሽታ መድኃኒቶች አሉ። እነ ጸረ ቲቢ አለ። ለምሳሌ ጸረ ቲቢን ስንወስድ አይሶናዚድ የሚባል መድኃኒት አለ። ይህ መድኃኒት ለቲቢ መከላከያ ቢሆንም ነገር ግን ብጉርም በከፍተኛ ሁኔታ በሰውነታችን ላይ እንዲወጣ ከሚያደርጉ መድኃኒቶች ነው ማለት ነው። ሌላው ለአእምሮ ህሙማን የሚሰጡ መድኃኒቶች አሉ። እነዚህ ሆርሞንን በመቀነስም ሆነ በመጨመር የሰውነታችን ሆርሞን ሚዛን እንዲስት በማድረግ ብጉርን እንዲወጣ ያደርጋሉ ማለት ነው። አንዳንድ ሴቶች ላይ የብጉር መኖር የተወሰኑ በሽታዎች ማሳያ ምልክቶች ሊሆን ይችላል። ለምሳሌ አንዲት ሴት ከብጉር በተጨማሪ የወር አበባ ዑደት መዛባት አለ፣ የወሲብ ፍላጎት መቀየር አለ እና ባልተለመደ ቦታ ላይ ጸጉር ማብቀል፣ እንደነዚህ አይነቶች ነገሮች ከብጉርም በተጨማሪ የሆርሞን መዛባትን የሚያሳዩ ነገሮች ናቸው ማለት ነው። እነዚህ ሁሉ እንግዲህ ብጉርን የሚያባብሱ ነገሮች ናቸው። በከፍተኛ ሁኔታ ግን ብጉርን ማፍረጥ እንደገና እንዲራባና በከፍተኛ ሁኔታ ሳይዙም እንዲጨምር ከሚያደርጉ ነገሮች ናቸው። ስለዚህ በሚወጣብን ጊዜ ብጉር በራሱ ጊዜ እንዲጠፋ መፍቀድ ነው። ምንም አይነት የማፍረጥ ሙከራ ለማድረግ ነው ማለት ነው። ሌላው ሕክምና መፍትሄዎች ምንድን ናቸው? በሆስፒታል ላይ የሚደረጉ ሕክምናዊ መፍትሄዎች ብጉርን ለመከላከልም ይሁን ለማጥፋት ምን አይነት እርምጃዎች ይወሰዳሉ ስንል በሁለት መንገድ ከፍለን ማየት እንችላለን። አንደኛ መሰረታዊ የቆዳ እንክብካቤ ማድረግ ተገቢ ነው። ይሄ ቤታችን ውስጥ የምናደርገው ነው። ለቆዳችን ምን ያህል እንክብካቤ እንሰጣለን የሚለውን ትኩረት ልናደርግበት ይገባል። ሌላው ሐኪም ቤት ከሄድን በኋላ የሚሰጡ የተለያዩ የህክምና መፍትሄዎች አሉ። ስለዚህ የመጀመሪያውን ስናይ መሰረታዊ የቆዳ እንክብካቤ ምንድን ነው ሲባል የቆዳ ንጽህናን በሚገባ መጠበቅ ብጉርን በመከላከልና እንዳይባባስ በማድረግ ረገድ ወሳኝ ሚና ይጫወታል። ምክንያቱም በባክቴሪያ ምክንያት ነው ብለናል። በቆዳችን በሚያመነጨው ዘይት መሰል ነገር ነው ብለናል። ስለዚህ ይሄንን ከሰውነታችን ላይ ለማጽዳት በቀን 2 ጊዜ ለብ ባለ ውሃ መታጠብ እንደ መፍትሄ ሆኖ ተወስዷል። ይህም ፊትን በቀን 2 ጊዜ ሞቅ ባለ ውሃ ስንታጠብ ፊታችን ላይ የነበረውን ዘይት መሰልም ሆነ ባክቴሪያውን እንዲጠፋ ያደርጋል ማለት ነው። ስንታጠብ ግን ሳሙና መምረጥ አለብን። ከዛም በተጨማሪ በጣታችን ጫፎች ብንታጠብ የተሻለ ነው። ሌላው ቆዳ በሚደርቅበት ወቅት ብጉር አምጪ የሆኑ የቆዳ ማለስለሻዎችን መጠቀም ማለት ብጉር የማያመጡ ወይንም ብጉር እንዳይከሰት የሚደረጉ ማለስለሻዎች ወይንም ሎሽኖች አሉ። እነዛን መጠቀም ነው። ፊታችን ከታጠብን በኋላ በጣም እንዲደርቅ አንፈቅድም። እርጥብ እንደሆነ ሎሽኖችን መጠቀም ጥሩ ነው ማለት ነው። ምክንያቱም የሰውነታችን ወዝ እንደዛው እርጥብ ሆኖ እንዲቆይና ፀሐይ በከፍተኛ ሁኔታ እንዳያጠቃን የሚያደርግ ነው። በቅርብ ጊዜ ከቆዳ ብጉር ጋር ተያይዞ የሚመጣ የቆዳ መጥቆር ለመከላከል አብዛኛው ሰው የሰንስክሪን ቅባቶችን ይጠቀማል። እነዚህ ሰንስክሪኖች የፀሐይ ጨረርን በከፍተኛ ሁኔታ ለመከላከል ይጠቅማሉ። ሌላው የሕክምና መፍትሄ ተብሎ የተወሰደው ሐኪም ቤት ከሄድን በኋላ ምን አይነት መድኃኒቶች ይሰጡናል ሲባል የብጉር መድኃኒቶች በሐኪም ቤት የሚታዘዙ ሲሆን የመድኃኒቶቹ ምርጫ እንደ የብጉሩ አይነት ይለያያል። እንዳፈጣጠሩ ምክንያቱ ምንድን ነው? የሆርሞን ችግርም ከሆነ ሆርሞኑ እንዲስተካከል ይደረጋል። ከዛም ውጪ የቆዳ እንክብካቤ ጉድለትም ከሆነ መፍትሄዎቹ ላይ ባተኮረ ሁኔታ ሕክምናው እንዲሰጥ ይደረጋል ማለት ነው። የተለያዩ ሕክምናዎች አሉ። በቆዳ ላይ የሚቀባ አለ። እንደገና ደግሞ በአፍ ተወስደውም ብጉር እንዲጠፋ የሚያደርጉ
መድኃኒቶች አሉ ማለት ነው። የጸረ ባክቴሪያ መድኃኒቶችም አሉ። በቆዳ ላይ ቋሚ ምልክት እንዳይፈጠርም ተገቢውን እንክብካቤ እና መድኃኒቶች በህክምና ይሰጣሉ። በከፍተኛ ሁኔታ ግን ህክምናው ትኩረት የሚያደርገው መንስኤዎቹ ላይ ነው። ባክቴሪያ ከሆነ የባክቴሪያ አንቲባክቴሪያል ድረግ ይሰጣል። ከዛ ውጭ ግን በእንክብካቤ ጉድለት ከሆነም ሙያዊ የሆነ ምክርና አንዳንድ ሎሽኖችን እንዴት መምረጥ እንደሚገባን ህክምና ውስጥ እንዲሰጥ ተደርጎ ብጉር ከሰውነታችን ላይ እንዲጠፋ ይደረጋል ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። ኤኬ ቲዩብን ላይክ እና ሼር በማድረግ ለሌሎች እንዲደርስ እንድታደርጉ እንጠይቃለን። አመሰግናለሁ።